በጣም የሚያሳዝን ነው። በጣም አድራጎቱ በጣም ያሳዝናል። እኔ ለምሳሌ አሁን አራት ልጆች አባት ነኝ። በዚህ ነው መስተዳደረው። መስተዳደር አይደለኝም። መቶ እዚህ ግቢ ሲደርሱ በመጀመሪያ ይሄን እነዚህን ማሽኖች ሎደር አለ፣ እዚህ ጋር እስካቫተር አለ፣ እዚህ ሩሎም አለ፣ ይሄን ትንሿ መኪና እዛ ጋር አለ፣ እሷን አቃጠሉ። እዚህ ቤት ላይ ድንጋይ መወርወር፣ ይሄን ነዳጅ ታንከር እዚህ ጋር ነበረ፣ እሱን ሁሉ አንከባሎ ወስዶ አምጥቶ ነዳጅ እዚህ ረጩ፣ ለማቃጠል ሙከራ ሲያደርጉ ማለት ነው። እንግዲህ ምንም ከኛ አቅም በላይ በመሆኑ ማለት ነው። እንደ ዱብ እዳ ነው። እከሌ ነው እከሌ ነው የምትለው አይደለም፣ የምናውቃቸውም ሰዎች አይደሉም። እና ያው እኛ በወቅቱ ማድረግ የምንችለው ነገር አልነበረም። ፋብሪካው ያው እንደምታዩት እንግዲህ ሶስት መኪና የድርጅቱ እና ዌቪንግ እና ፊኒሽንግ ደግሞ ሙሉ ለሙሉ ወድሟል። የተወሰነ ደግሞ ያው ከአንዳንድ ፋብሪካችም አንዳንድ ውድመት አለ። እኛ ስራ ላይ ነን የነበርነው፣ ያወቅነው ነገር የለም። በዚህ መጣ ሳንባል በዚሁ ይሄ እንደሚታዩት መስተዋቱ መሰባበር ጀመሩ። ከዛ ተደናገጥነ። ልጆችን በተለያየ መልኮች ወላጆችን በተለያየ መንገድ መጡ። ያው ልጆቻቸውን ለመውሰድ ያላደረጉት ጥረት አልነበረም። ከትናንትና ወዳ ሌሊት ሁሉ ዘረፋ ነበረ። እየዞሩ ሰው ቤት እየገቡ ሱቅ ውስጥ ሁሉ ዘርፈው ወጥተዋል። ሞባይል ሁሉ ወስደዋል። በቃ ማንም ሰው እንዲናገር አይፈቅድም። የደረሰው ጉዳት አንዱ በተሽከርካሪ ነው። መንገድ ላይ ያሉ ለህዝብ አገልግሎት ሲሰጡ የነበሩ ወደ 12 የሚጠጉ ተሽከርካሪዎች ናቸው ጉዳት የደረሰባቸው። እንደዚህ በየፋብሪካ አገልግሎት ለመስጠት ያሉ ተሽከርካሪዎች ወደ 38 የሚጠጉ፣ በአጠቃላይ ወደ 50 የሚጠጉ ተሽከርካሪዎች በዚህ ምክንያት ጉዳት ደርሶባቸዋል። አበባ ልማትን ጨምሮ ወደ 6 የሚሆኑ ፋብሪካዎች ጉዳት ደርሶባቸዋል። ይህ በሰው አእምሮ የምታሰበው ንብረት ማውደም ማለት ምን ማለት እንደሆነ ለራሱ ሊጸጽተው ይገባል። ይህን ያደረገው በእውነት ነው። ይሄን እዚህ ጋር እየሰራ ያለው ማን ነው? እያወደመ ያለው ማን ነው? እኛ ሆነን እኮ የኛ ወገን ነው ያወደመውም። እዚህ ጋር የሚበላ የነበረውም የኛ ወገን። እኔ አፍሬበታለሁ። በጣም የሚያሳዝን ነው። በጣም አድራጎቱ በጣም ያሳዝናል። እኔ ለምሳሌ አሁን አራት ልጆች አባት ነኝ። በዚህ ነው መስተዳደረው። መስተዳደር አይደለኝም። እኔ አሁን ከሌላ ቦታ ነው እዚህ መጥቼ የደሞዝ ጭማሪ ብዬ ከሌላው በጣም ጨምር ደሞዝ ነው ያለው። ና በጣም ያሳዝናል። በጣም ያሳዝናል። በሪያሴ በኩል በጣም ነው ያዘንኩት። እዚህ ድርጅት ውስጥ የውጭ ዜጎችም አሉ። የኢትዮጵያውያን ደግሞ ከ1100 በላይ ቋሚ ሰራተኞች ናቸው። በስሩ ያሉት ደግሞ በዚህ ሰራተኛ የሚተዳደር ሰው ደግሞ አለ። ስለዚህ አንዱ ሰራተኛ እንኳን በአራትና በአምስት ብታባዛው ከ5000 ሰው በላይ ተጎጂ ነው የሚሆነው። በትንሹ ከ5000 በላይ ሰራተኞች የሚያስተዳድሩ ናቸው። ስለዚህ በመፈጸሙ በንብረት ላይ ወጣቱ ኃይልም ደግሞ የስራ እድል ያገኘውን ከስራ ተፈናቀለ ማለት ነው። ሁለተኛ ጉዳት ትምህርት ቤት ነው። ከፖለቲካም ከእምነትም የጸዳ ቦታ ነው። ለምን ብሎ ይሄ ተቋም አትኩሮት አድርጎ ለእንደዚህ ጥፋት እንደተሰማሩ ለራሳችንም እንግዳ ነገር ነው ሆኖብን ያለ። የእውቀት ተቋም ነው።
ነገ ሌላ ሀገር የሚጠቅም ፕሮፌሰር ሌላ አርቲስት ወይንም ሌላ ለሀገር የሚጠቅም ሰው የሚፈራበት ቦታ ነው እና ይሄንን ተቋም ለማጥፋት ወይ ደግሞ እንትን ለማለት የሚሞክር ዜጋ በራስ በኩል ለመግለጽ እንደጣም ይከብደኛል። ከውጪ ከተለያየ አካባቢ የሞጡ ይሆናል የሚል ግምት ነው ያለው። ካልሆነ በዚህ አካባቢ ይሄን እንዲያውም ያው ብዙ ተቋርቋሪ ማህበረሰብ እንዳለው ነው ይሄ ተቋም እዚህ መከፈቱና አገልግሎት መስጠቱ የሚደሰት ህብረተሰብ ነው ያለ እንጂ ለዚህ ጥፋት የሚመኝ ህብረተሰብ ይኖራል የሚል እምነት የለም። ህዝቡ ያለው ትክክል ነው። አብዛኛው ነዋሪ እንዳለው ነው ህዝቡ እንዳልተሳተፈበት ከታያዙ ሰዎች መረዳት ይቻላል። ስለዚህ እነኚህ ተደራጅተው የሚንቀሳቀሱና የሚያወድሙ ናቸው። የታቀደበት ጉዳይ ነውና ታቀደበት የታሰበበትና ከዚህ ከተማ ውጪ ሌላ አካባቢ የመጡ ሰዎች ተሳትፎበት እንትን ነው ከብዛትና ከለዚህ ጉዳይ ለተደራጁ ሰዎችና የፖሊስ ከተማ ፖሊስ የብዛት የሚመጣጠን አልነበረ። በወቅቱ እዚህ አካባቢ ያለበረው ፖሊስ ያንን ለማቋቋም ከአቅም በላይ ነው። የፈለገ ችግር ቢኖር በመነጋገር ይፈታል። መንግስት ብቻ አይደለም መከላከል ያለበት ህዝብም ጭምር። መንግስቱ ወይም ፖሊስ ደግሞ ወይም ሌላ ኃይል ብቻ አይደለም መጠበቅ ያለበት እያንዳንዱ ሰው ለዚህ ዘም መቆም አለበት። አገርን በማጥፋት የግለሰብን ንብረት በማውደም አይደለም ችግር የሚፈታው። አንዳንዶቹ በስህተት ነው አውቀው ይገባሉ ብዬ ብዙ አላስብም። በግፊት ያው የተወሰኑ ግለሰቦች ወይም የተወሰኑ ጥቂት ሰዎችን የሚገፋፉት ነገር ስለሆነና ወጣቱን በጣም ረጋ ብሎ አስቦ ለሀገርን ያለው ነገር አውቆ ቢሰራ ደስ ይለኛል። ጉመኒ በቃ ናኖሳ ይጋጅራ አካጀቁም ሲንዱፍኒ አከመንን ጉበኒ አከ ዋንቶ ኮቶኮ ጉበምኒ ባላና ከንዱፍኒ ጀዴ ጉመኒ ይጋጅራ አካባቢሳ ናኖሳ የጸጥታ ኃይሉ እንዲይዛቸው የት እንደተደበቁ አሁን ምን እየሰሩ የማጋለጥ ስራው ወዳውኑ ህዝቡ የተሳተፈበት ነው። አልፎ አልፎ ደግሞ ህዝቡ በራሱ ተደራይቶ ህዝቡ ያያዘ ለጸጥታ ኃይሉ ያስረከበ ነው በአሁን ሰዓት ያለው።